ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያላችሁበት ሰላምታዬ ይድረሳችሁ። እኔ ካሁሉ ነገር መልካም ነው። እንግዲህ ዛሬ መጥቻለሁ ማለት ነው። ዛሬ ደግሞ የምንመለከተው መንፈስ ጠንካራ ሰዎች የማያደርጓቸውን 12 ነጥቦችን አካፍላችኋለሁ ማለት ነው። እንግዲህ ከዛ በፊት ለቻናል አዳዲስ የሆናችሁ ሰዎች ቻናሌን ሰብስክራይብ በማድረግ እንዲሁም ደግሞ የደውል ምልክቱን በመጫን ሁሌም የምለቃቸው እጅግ በጣም አስተማሪና ጠቃሚ የሆኑ ነገሮች ለእናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም ለወዳጅ ዘመዶ ሼር በማድረግ ማጋራት ይቻላል ማለት ነው። እንግዲህ በህይወት ላይ ስንኖር እጅግ በጣም መንፈሰ ጠንካራ የሆኑ ሰዎችም አሉ፣ እንዲሁም ደግሞ መንፈሰ ደካማ የሚሆኑ ሰዎች አሉ ማለት ነው። ነገር ግን ዛሬ የምናየው ስለ መንፈሰ ጠንካራ ሰዎች የማያደርጓቸውን ባህሪዎችን ነው ማለት ነው። እንግዲህ እነዚህ ጠንካራ ሰዎች ሀሳባቸውን፣ ባህሪያቸውን በመግራትና ስሜቶቻቸውን በመቆጣጠር የሚታወቁ እንዲሁም ደግሞ በስራቸው ስኬታማ ውጤታማ መሆን የሚችሉ ሰዎች ናቸው ማለት ነው። እንግዲህ እነሱ የማያደርጓቸው ባህሪዎች ስንመለከት አንደኛውና የመጀመሪያው ፍርሃት የለባቸውም ማለት ነው። ፍርሃት የለባቸውም ስንል ምክንያታዊ አስተሳሰብ በሚያጎለብቱ ሰዎች ብዙ ጊዜ በማህበራዊና በኢኮኖሚያዊ ህይወታቸው ወደፊት ሊጋፈጧቸው ስለሚችሏቸው ችግሮች ስጋት ውስጥ በሚጥል ጭንቀት ውስጥ አይጋለጡም ማለት ነው። እና በደንብ አስተውለው ስለሚያደርጉት ፍርሃት የለባቸውም ማለት ነው። ሁለተኛው እንግዲህ መንፈሰ ጠንካራ ሰዎች የማያደርጓቸው ባህሪ ውስጥ በሌሎች ሰዎች ስኬት አይቀኑም ማለት ነው። ያ ማለት ምንድን ነው? ስኬትን ከተቀናጀ እንዲሁም ደግሞ ሌሎች ሰዎች ትምህርትን ለመውሰድ ሙሉ በሙሉ ዝግጁ ናቸው ማለት ነው። ከስኬታማ ሰዎች የሚማሩ ለመማር ዝግጁ የሆኑ ለማወቅ የተዘጋጁ ለመጠየቅ የተዘጋጁ ሰዎች ናቸው እንጂ በሌሎች ስኬት የሚቀኑ ሰዎች አይደሉም ማለት ነው። ለምንድን ነው የማይቀኑት? እነሱም ነገ እዛ ቦታ እንደሚደርሱ በደንብ ጠንቅቀው ስለሚያውቁ በሰዎች ስኬት ላይ አይቀኑም ማለት ነው። ሶስተኛው ደግሞ መንፈሰ ጠንካራ ሰዎች የማያደርጓቸው ነገር ባለፈ ነገር አይጸጸቱ ማለት ነው። ያ ምንድን ነው? ባለፈ ጉዳይ ላይ መጨነቅና መጸጸት ጊዜን ማቃጠልና ለወደፊት እቅድ እንዳንነድፍ መሰናክል የሚሆንብን ነገር ነው ማለት ነው። ስለዚህ እነዚህ ጠንካራ ሰዎች ደግሞ ካለፈ ችግሮቻቸው ወይም ውድቀቶቻቸው ትምህርት በመውሰድ አሁን ያለውን ሁኔታ የተሻለ በማድረግ ነገን ደግሞ ለስኬታቸው በጥረት የሚሰሩና የሚጥሩ ሰዎች ናቸው ማለት ነው እንጂ ባለፈ ነገር ወይኔ ጉዴ እያሉ የሚጸጸቱ ሰዎች አይደሉም ማለት ነው። አራተኛው ደግሞ መንፈሰ ጠንካራ ሰዎች የማያደርጓቸው ባህሪ ራሳቸውን አሳልፈው አይሰጡም ማለት ነው። እንግዲህ ያ ስንል አይሸነፉም ማለት ነው። በአስተሳሰብና በአመለካከታቸው ብርቱ አቋምን ይዘው ለስኬት የሚበቁ ናቸው ማለት ነው። ራሳቸውንም ለጠላቶቻቸው፣ ለምቀኞቻቸው አንበርክከው አይሰጡም ማለት ነው። ሌላኛው ደግሞ አምስተኛው ነጥብ ስኬታማ ሰዎች ወይንም መንፈሰ ጠንካራ ሰዎች የማያደርጓቸው ለውጥን አይፈሩም ማለት ነው። ያ ማለት እንግዲህ ነገሮችን አመዛዝ ነው። እንዲሁም ደግሞ የማያደርጓቸው በመሆናቸው እነዚህን የሚያደርጓቸውን ወይም ደግሞ ማንኛውንም ነገር ለሚመጣ ውጤት በጣም ዝግጁ ነው የሚሆኑት። ምክንያቱም ምንድን ነው ነገሮችን በደንብ መጀመሪያ ላይ ስለሚያመዛዝኑ ለሚመጣው ውጤት አይፈሩም። እንግዲህ ያው ለውጥ ስንል ከፍታም ይኖራል ዝቅታም ይኖራል። በዛ ሁኔታ ውስጥ ግን እነሱ ዝቅም ቢሉ ከፍም ቢሉ የሚደነግጡ አይደሉም። የሚመጣው ውጤት ለመቀበል ዝግጁ የሆኑ ሰዎች ናቸው ማለት ነው።
ሌላኛውና ስድስተኛው ደግሞ መንፈሰ ጠንካራ ሰዎች የማያደርጓቸው ነገሮች ካቅማቸው በላይ የሆነ ነገር ላይ ግዚያቸውን አያጠፉም ማለት ነው። እነዚህ ሰዎች እንግዲህ ካቅማቸው በላይ የሆነው ነገር ለጭንቀት የሚዳርግ ነገርም እንደሆነ በደንብ ስለሚያውቁ ያንን ነገር ያስወግዱታል ማለት ነው እንጂ ከነሱ በላይ በሆነ ነገር ላይ ይሄን አደርጋለሁ እያሉ በመታገል ግዚያቸውንም አያቃጥሉም፣ እንዲሁም ደግሞ ራሳቸውንም ለጭንቀት አይዳርጉም ማለት ነው። ምክንያቱም ከአቅም በላይ ለሆነ መፍትሄ የሌለው ነገር መታገል፣ መበሳጨት፣ ራስን መጉዳት ነው ማለት ነው። ሌላኛው ደግሞ እንግዲህ ሰባተኛው ነጥብ መንፈሰ ጠንካራ ሰዎች የማያደርጓቸው ሌሎች ሰዎችን እንትን አይሉም ማለት ነው፣ አይለማመጡ ማለት ነው። እንግዲህ አንድን ሰው ሌሎችን ሰዎች እንደመለማመጥ እጅግ በጣም የሚያስከፋም ነገር የለም ማለት ነው። ነገር ግን አንድን ነገር ለማድረግ ሌሎችን ሰዎችን በመለማመጥ ጊዜን ማቃጠል አያስፈልግም ማለት ነው። ስለዚህ አይጨነቁም። ሰዎችን በመለማመጥ ጊዜያቸውን አያባክኑም። ይህን አድርግልኝ እስኪ ይህንን እንደዚህ እያሉ ከሰዎች ጋር የሚጨቃጨቁበት እንዲሁም ደግሞ ሲጨቃጨቁም ወደ ግጭት ሊያመራ ስለሚችል ጥንቃቄ ያደርጋሉ ማለት ነው። ስለዚህ እኛም ደግሞ ልክ እንደነሱ ለማድረግ መጣር መቻል አለብን ማለት ነው። ያው ብዙን ጊዜ የለመደብን ግን ሰዎችን መለማመጥ፣ ይሄን ብታደርግልኝ ይሄን አደርግላለሁ፣ እንዲህ ብታደርግልኝ እንዲህ ብትሆንልኝ የምንለው ነገር አለን። ግን እንደዛ ያለን በሄድን ቁጥር ደግሞ ጊዜያችንንም እያባከን ነው የምንሄደው። በመካከልም ግጭት ሊፈጠርም ይችላል። ግን እነዚህ ሰዎች እንደዚህ አያደርጉም ማለት ነው። ሌላኛውና ስምንተኛው ነጥብ ደግሞ መንፈሰ ጠንካራ ሰዎች የማያደርጓቸው ነጥብ ራስን ጥፋተኛ ማድረግ ነው ማለት ነው። ያ ምንድን ነው እንግዲህ፣ መንፈሰ ጠንካራ ሰዎች ለራሳቸው የጥፋተኝነት ስሜት በማስተናገድ አሉታዊ ነገሮች ላይ ረጅም ጊዜ አያባክኑም ማለት ነው። ያ ምንድን ነው እንግዲህ፣ በመጥፎ ነገር ላይ ጊዜያቸውን በጭራሽ አባክኑ ማለት ነው። ከዛ ይልቅ ለወደፊት ስለ መልካምነት፣ ስለ በጎነት፣ ስለ ጥሩነት ነው የሚያቅዱትም እንዲሁም ደግሞ አዎንታዊ ተግባራት ላይ ነው የሚያተኩሩት። አሉታዊ ነገሮችን ትተው አዎንታዊ የሆኑ ነገሮች፣ ጥሩ የሆኑ ነገሮች፣ ለሰው የሚጠቅሙ ነገሮች ላይ ነው ትኩረታቸው ማለት ነው። ዘጠነኛው ነጥብ ደግሞ እንግዲህ ተመሳሳይ ስህተት አይሰሩም ማለት ነው። እነዚህ መንፈሰ ጠንካራ ሰዎች ማለት ነው። ብዙ ጊዜ እንግዲህ ስህተት በተደጋጋሚ ሊከሰት የሚችለው እኛ ወይንም ሳንዘጋጅ ስንቀር ነው ማለት ነው። ወይም ደግሞ ለዛ ነገር ብዙ ትኩረት ስላልሰጠነው ነው ማለት ነው ምንደጋግመው። እነሱ ግን በደንብ ጠንቅቀው ስለሚያውቁ በፊት ላይ ያጠፉትን ጥፋት ከዛ ነገር ላይ ተምረው ነገ ላይ ደግሞ ያንን ነገር ሊደግሙት አይችሉም ማለት ነው። ስለዚህ በራሳቸው እጅግ በጣም ኃላፊነት የወሰዱ ሰዎች ናቸው ማለት ነው። እንዲሁም ደግሞ ተመሳሳይ ጥፋትም ክስተትም አይሰሩም ማለት ነው። ሌላኛውና አስረኛው ነጥብ ደግሞ እንግዲህ በመጀመሪያ ውድቀታቸው አይሸነፉም ነው ማለት ነው የሚለው። እንግዲህ ጠንካራ ሰዎች በመጀመሪያ ውድቀታቸው ላይ መሸነፍ አያውቁም ማለት ነው። በቃ እችለዋለሁ፣ አደርጓለሁ፣ ዛሬ ባይሳካ ነገ ይሳካል፣ ከዛሬ ውድቀቴ ደግሞ ብዙ ነገሮችን እማራለሁ፣ አሻሽላለሁ፣ ዛሬ ውጤት ባይመጣ ነገ ይመጣል ብለው የሚጥሩ ናቸው፣ እጅ አይሰጡም ማለት ነው። ሌላኛው እና 11ኛው ነጥብ ደግሞ እንግዲህ ቅጽበታዊ ውጤትን አይጠብቁም ማለት ነው። እነዚህ መንፈሰ ጠንካራ ሰዎች ማለት ነው። እንግዲህ በአስተሳሰባቸው ከፍ ያለ ሰዎች ብዙ ጊዜ ይሰራሉ። ሲሰሩ ደግሞ ወደውን ውጤት አይጠብቁም፣ ውጤት ቶሎ እንዲመጣላቸው አይጓጉም ማለት ነው።
ምክንያቱም ሚሰሩ ስራ ስኬታማ እንደሚያደርጋቸው ያቃሉ፣ ውጤት እንደሚመጣላቸው ያቃሉ። ነገር ግን ውጤቱን ቅጽበታዊ በሆነ ሁኔታ አይጠብቁትም ማለት ነው። ያው ቀስ በቀስ እንደሚመጣ ያቃሉ ማለት ነው። ለምሳሌ አንድ ሰው ዘር ዘርቶ ዛሬ ዘርቶት ነገ ውጤቱን ነገ ፍሬውን መጠበቅ የለበትም። ጊዜውን ጠብቆ ነው ያ ፍሬ የሚበቅለው እንጂ ዝም ብሎ ዛሬ ተዘርቶ ነገ ማጨድ እንደሌለ ሁሉ እነሱም ደግሞ በዚህ አስተሳሰብ በዚህ አመለካከት ስለሚያስቡ ለቅጽበታዊ ውጤት የሚጨነቁ ወይም ደግሞ የሚጓጉ ሰዎች አይደሉም ማለት ነው። ሌላኛው እና የመጨረሻው እንግዲህ ዓለም ላይ ያለው ሁሉ ነገር እንድታበረክትላቸው አይፈልጉም ማለት ነው። ዓለም ለሁሉም እንዲሁም ደግሞ ዓለም ሁሉንም ነገር እንድታበረክትላቸው አይፈልጉም ማለት ነው። እንግዲህ ያ ስንል ምንድን ነው? በዓለማችን ላይ ብዙ ነገሮች አሉ ማለት ነው። ስኬትም አለ፣ ውድቀትም አለ፣ ሀብትም አለ፣ ድህነትም አለ፣ ሀዘንም አለ፣ ደስታም አለ። እንግዲህ እነዚህ ሁሉ አሉ። እነዚህ ሁሉ ነገሮች አሉ በዓለማችን ላይ። ነገር ግን ይሄ ሁሉ እንድታበረክትላቸው እነሱ የሚፈልጉት ነገር አይደለም ማለት ነው። ከዛ ሲልቅ እነሱ ምንድን ነው የሚያስቡት? በዓለማችን ላይ ደስታም ሆነ ሀዘን፣ ስኬትም ሆነ ውድቀት የሚያጋጥማቸው በራሳቸው ጥረት እና ጥንቃቄ ልክ ነው ብለው ነው የሚያስቡት እንጂ ዓለም ሁሉን ነገር ታበርክትልን ብለው የሚጨነቁ ወይንም ደግሞ የሚያስቡ ሰዎች አይደሉም ማለት ነው። እነዚህ መንፈሰ ጠንካራ ሰዎች ማለት ነው። ስለዚህ እኛም ደግሞ ከነዚህ ከመንፈሰ ጠንካራ ሰዎች ከሚያደርጓቸው ወይንም ደግሞ ከማያደርጓቸው ነገሮች እኛም እነዚህን ነገሮች ተግባራዊ በማድረግ ልክ እንደነሱ መንፈሳችንን ማጠንከር ጠንካራ መሆን የምንችልበት ነው ማለት ነው። እጅግ በጣም ደስ ይላል። እንግዲህ በደንብ አድርጋችሁ ካዳመጣችሁት ብዙ ነገሮችን የምታገኙበት ነው ማለት ነው። ራሳችንንም ቆም ብለን የምንፈትሽበት ነው። እኔስ ምን አይነቱ ጋ ነኝ? የትኛው ጋ ነኝ? የትኛውን ባስወግድ ጥሩ ነው? የትኛውን እያደረግኩ ነው? እየተገበርኩ ነው? የሚሉትን ነገሮች ለራሳችን መጠየቅ እንችላለን ማለት ነው። እንግዲህ እስከዛው ድረስ በዚህ ልሰናበታችሁ። በሌላ ጊዜ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ።